33ኛው የአፍሪካ ህብረት የመሪዎች ጉባኤን ለመካፈል ወደ አዲስ አበባ የሚገቡ የተለያዩ ሀገራት ልዑኮችን ለማስተናገድና የሀገርን በጎ መልክ ለመሸጥ በሆቴል ቱሪዝም በኩል ያለው ዝግጅት ምንድን ነው የሚለውን ጥያቄ ይዘን ተነስተናል። ማረፊያ ሆቴሎችን እዚህ ያሉ የሀገራት ኤምባሲዎች በየምርጫቸው ለሚመጡ የሀገራቸው ልዑኮች አስቀድመው ቦታ የሚይዙ ይሆናል። ይሄ አሁን ላይ እየተጠናቀቀ ያለ ስራ መሆኑን ነው ለማወቅ የቻልነው። አብዛኞቹ ሞቻችን ተይዘዋል። በትልልቅ እንግዶቻችን ስለሚያዙ ከዚህ ቀደም ከነበሩ ደንበኞቻችንም ጋር አብረን ስለምንሰራ አብዛኞቹ የሆቴላችን ክፍሎች ተሸጠዋል። ቀኑ ደርሶ መሪዎችን ጨምሮ የተለያዩ ዲፕሎማቶች ወደ አዲስ አበባ መግባት ሲጀምሩ የሆቴሎች አገልግሎት ከኤርፖርት ይጀምራል። እኛ ከሆነን የምንቀበላቸው እንግዶቹን ሬዲ ሆነናል በዛ መልኩ። ኤምባሲዎቹም ከሆኑ ደግሞ እንግዶቹ ወደዚህ የሚያመጡት ከሆነ በዛ መልኩም ሬዲ ነን። በሚመጡበት ጊዜ እዚህ ሎካሊ ሆቴል ውስጥ የሰራ ነው ዌልካም ድሪንክ የምንለው አለ። በእኛ በኤግዜክቲቭ ሼፋችን የተዘጋጀ እሱን ለማቅረብ ዝግጁ ነን። የሆቴል እንግዶች ከየትኛው የአፍሪካ ሀገር እንደሚመጡ ቀደም ብሎ መታወቁ ለእንግዶች ተመራጭ ምግቦችን ለማዘጋጀት እድል የሚሰጥ የእንኳን ደህና መጣችሁ መልእክቶችን የያዙ መስተንግዶችንና የተንቀሳቃሽ ምስል ትዕይንቶች እንደሚኖሩም ለማወቅ ችለናል። ኢትዮጵያንስ እንዴት ልታስተዋውቋት አስባችኋል? የእኛ ጥያቄ ነው። ባለፈው ዓመት የባህል ሬስቶራንት ከፍተን እንደዚሁ ሀገራችንን የማስተዋወቅ ስራ የሰራንበት ሁኔታ አለ። በዚሁ ሬስቶራንት ውስጥ ትንሿን ኢትዮጵያ በካፒታል በሚል አብዛኛውን የሀገራችንን የባህል እሴቶች፣ ባህላዊ ምግቦቻችንን፣ ውዝዋዜዎችን እዛ ቦታ ላይ እናሳያለን። በዚህ ዓመትም እንደዚሁ ለቱሪዝሙ ከተሰጠው ከፍተኛ ቦታ የተነሳ ሆቴላችንም እንደዚሁ የካፒታል ቱር ኤንድ ትራቭል የሚል ከፍተን ጀምረን ከዚሁ ጋር በተያያዘ የሀገራችንን መስህቦች በከተማችን ውስጥ ያሉትን ቦታዎች ለእንግዶቻችን ለማስተዋወቅ ዝግጅት አድርገናል። እነዚህ ነገሮች ያው ተጨማሪ አድርገን የምንሰራቸው ስራዎች ናቸው። በዚሁ የሀገራችንን ገጽታ ከውጭ ለሚመጡ እንግዶቻችን በአግባቡ ለማስተዋወቅ ጥረት እናደርጋለን። በእኛ በኩል ኮፊ ሴሬሞኒው አንዱ የሚታወቅበት ነገር ስለሆነ እሱ እናደርጋለን። ሆስተሶች የአበሻ ልብስ ለብሰው ነው የሚቀርቡት። እንደገና ደግሞ ሱቨኒር ሾፕ አለን ሆቴላችንና እዛ የሚሸጡትም ልጆች በደንብ እቃቸውን በደንብ አዘጋጅተው ለሰዎች ሱቨኒር መውሰድ እንዲችሉ እናደርጋለን። ከዛ በተረፈ ኦፍኮርስ አንዱ የምንገፋፋቸው ነገር አምሾ ደግሞ በመንግስትም ደረጃ ኦርጋናይዝ የሚደረገው ዩኒቲ ፓርክን እንዲያዩ ነው። እኛም ልናመቻች እንችላለን፣ ግን እርግጠኛ ነኝ ደግሞ በመንግስትም በኩል ይሄ ነገር እንደሚዘጋጅ። የዓለም አቀፍ ሆቴል ቱሪዝም አማካሪና የኢትዮጵያ ሆቴሎች ፕሮፌሽናል አሶሲሽን ፕሬዚዳንት እንደሚሉት የ2020 የአፍሪካ ህብረት የመሪዎች ጉባኤ ከሌላው ጊዜ በተሻለ መልኩ አጋጣሚዎች የሰፉለት ነው ይላሉ። ሲመጡ የሚሄዱበት የለም ሆቴል ካረፉ በኋላ ይጨግሻል። አሁን ግን ይኸውልሽ ይሄ ቤተ መንግስቱ ያለው ሙዚየም መከፈቱ ትልቅ ፋይዳ አለው። አንድም ሀገራችን በቱሪዝም እድገትን ገንዘብ ታገኝበታለች። ሁለትም ደግሞ ሀገራችን ባህላችን እያስተዋወቅ ነው ያለ ነው። ኢትዮጵያ ደግሞ የአፍሪካ መዲና ነች። ስለዚህ ይሄ በመስራቱ እጅግ በጣም ያስደስታል። ሌላው ደግሞ ምንድን ነው አሁን በቅርቡ የተመረቀ አለ ይሄ 2000 አበሻ ቦሌ ስካይ ላይት ሆቴል አለ። በጣም ትልቅ ሰፊ ትልቅ ጣራው በጣም ትልቅ በጣም የሚያስደስት በእውነት እነሱ ባህላዊ እሴቶቻችንን የሚያሳዩን የሚያስተዋውቁልን ስለሆነ ሊመሰግኑ ይገባል። እና በዚህ ዓመት የአፍሪካ አንድ ድርጅት ስብሰባዎቻችን ትንሽ አሁን ጭንቀታችን የምንቀነስበት ይመስለኛል። ምክንያቱም የምናሳየው ነገር አለ። እንዲህ እያል ዌር ዴር እንዲህ እያል እየደረስን ያለ ነው። የህብረቱ ጉባኤ በሚካሄድበት ጊዜ የሆቴሎች አገልግሎት በውስን እንግዶች ላይ የተመረኮዘ ስለሚሆን ከሌላው ጊዜ በተለየ የሆቴሎች የአገልግሎት ዋጋ ከፍ እንደሚል ይታወቃል። ይህም ሀገሪቱ በተለያየ መንገድ ጥቅም እንድታገኝ ያደርጋታል። ቤኔፊሻል ነው፣ ምንም ጥርጥር የለውም። የአፍሪካን ዩኒየን በጣም ብዙ ፎሬን ከረንሲ ጀነሬት የሚደረግበት ለሀገሪቱ ብዙ ነገር የሚንቀሳቀስበት መኪኖች የሚከራዩበት ሆቴሎች የሚያዙበት ሙዚየሞች እንትን የሚሉበት ትልቅ እንቅስቃሴ የሚካሄድበትና ፓወርፉል የሆኑ ሰዎች ሀገራችን የሚመጡበት ጊዜ ነው። አዲስ አበባ ዓለም አቀፍ ሁነቶችን እንድታስተናግድ በሀገር እድገት ላይ አስተዋጽኦ እንዲጎላ የአፍሪካ ህብረት መቀመጫ መሆኗ ቀላል የማይባል ሚና እንዳለው ሁሉ የሆቴል ቱሪዝም መስፋፋትም ለህብረቱ አባል ሀገራት በተለይም ከአገልግሎት አንጻር እፎይታን እየሰጠ ለሆቴሎችም ተጨማሪ የውድድር ሜዳ መፍጠር እንደቻለ ነው የጎልደን ቱሊፕ አዲስ አበባ ሆቴል ዋና ስራ አስኪያጅ የተናገሩት። የዛሬ 21 ዓመት ሆቴል ኢንዱስትሪን ጆይን ሳደርግ ሁለት ሆቴሎች ብቻ ነበሩ፣ ሂልተን እና ሸራተን።
ከዛ በጣም ጭንቅንቅ ነበረ። እንደ እንትን ኤምባሲዎች ኦልሞስት መለመን ነበር የሚቀራቸው፣ ይለምኑ ነበር ኦልሞስት። አሁን ደግሞ ይሄው ስንትና ስንት ሆቴሎች እንዳሉ ከተማ ውስጥ። ስለዚህ ኤምባሲዎችም ዴሌጌቶችም ሞር ምርጫ አላቸው አሁን። ስለዚህ አሁን ሆቴሎችም ደግሞ ኮምፒቲቲቭ የሆነ ሰርቪስ መስጠት አለባቸው፣ ያንን ቢዝነስ ዊን ለማድረግ ማለት ነው።